ካሊል ጂብራን ምን ግዜም ለሊት በረዶ መጣል ሲጀምር ከንቅልፍ የነቃለው ይላል ባለ ታሪካችን። ለረጅም አመታት በኖረበት የኒውዮርክ ከተማ አንድ ለሊት 9 ሰዓት ላይ በረዶ ሲጥል ነቃ። ሰርዝ ጋርስ የተሰኘ መጽሐፉን እየጻፈ የነበረበት ወቅት ነበር። ካፓርታማው ማስታወሻ ደብተሩን እንዲያዘውቶ ወደ ኒውዮርክ ሴንትራል ፓርክ መናፈሻ መራ። በረዶ ላይ ሆኖ እየጻፈ ሳለ አንድ የሰማይ ስባሪ የሚያክል የከተማዋ ፖሊስ አባል መጣ። ምን እያደረክ ነው? እየጻፍኩ። እንግሊዛዊ ነህ? አይደለሁም። ፈረንሳዊ? አይ። እና ምናዊ ነህ? ሊባኖሳዊ። አሃ፣ ሊባኖሳዊ። እንዲያ ከሆነማ ያንን ካሊል ጂብሪን ነው ማን ነው የሚሉትን ሊባኖሳዊ መጽሐፍ ጻፊ ሳታውቁ አትቀርማ። አዎ አለ ባለ ታሪካችን ተገርሞ። ምን ነው ይገርማል ወዳጄ አለ ፖሊሱ። አንዲቱ ብና የተባረከች ሚስት ነበረችኝ። ምን ዋጋ አለው? የዚህ የካሊል ጂብሪን የተባለ ሰው የመጽሐፍ ቤቴ ከገባ ወዲህ ሚስቴ ሌላ ሰው ሆናለች። ነጋ ጠባ ስራው የሱን መጽሐፍ ማንበብ ሆኗል። ባሪዋ ሁሉ ተቀይሯል። ሌላ ሴት ሆናለች። በጥልቅ ሐሳብ እንደተዋጠች ነው። የዚህ ሁሉ ሰበቡ ደግሞ የዚህ ካሊል ጂብሪን የተባለ ሰው መጽሐፍ ነው አለና ተከዘ ፖሊሱ። ግራ የተጋባው ይህ የኒውዮርክ ከተማ ፖሊስ ፈጽሞ ያልተረዳውና ጨርሶ ሊገምተው ያልቻለው ነገር ያውን ፊት ለፊቱ በረዶ ላይ ሆኖ እየጻፈ ያለው ሰው ራሱ ሊባኖሳዊ ሰዓሊና ባለቅኔ ካሊል ጂብራን መሆኑን ነው። ትውልዱ ሊባኖስ ነው። ከሊባኖስ ዋና ከተማ ቤሩት በስተሰሜን በሚገኘው የተቀደሰው ሸለቆ ዋዲ ቃድሻ አፋፋ አንድ ጠርዝ ላይ ባለችው አነስተኛዋ የብሻሪ ከተማ በጃንዋሪ 6 1883 ተወለደ። የልጆቿ መጻይ ድልጅጉን የሚያሳስባትና ለጥበብ ስስ የሆነ ነፍስ ያላት የካሊል ጂብራን እናት ካሚላ ራህሜ የጂብራን አባት ሶስተኛ ባሏ ነው። ከበፊት ትዳሯ ያገኘችው ቡትሮስ የተባለ ልጅ አላት። ካሚላ ከጂብራን አባት 3 ልጆች ወልዳለች። ጂብራን የመጀመሪያ ልጅ ሲሆን ከሱ ስር ማሪያናና ሱልጣና የተሰኙ 2 እህቶች ነበሩት። የካሚላና የካሊል ጂብራን አባት ትዳር ግን ችግር ያልተለየ ሆነ። ቤተሰቡን ማስተዳደር ያላጣው የካሊል ጂብራን አባት አደገኛ የመጠጥና የቁማር ሱስ ተጠናውቶታል። ለዚህም ነው የገጠር እርሻ ቦታውን እርግፍ አድርጎ የተወ። በመድኃኒት ንግድ ላይ ቢሰማራም ከቁማርና ከስካሩ የሚተርፈው ጊዜ ስላልነበረው አልተሳካለትም። በመጨረሻ በወቅቱ በሶሪያ ስር የነበረችው ሊባኖስ በሚያስተዳድሩት በኦቶማን ቱርኮች በተሾመው የአካባቢው አስተዳዳሪ ስር ተቀጥሮ መስራት ጀመረ። እዚህም ግን የስካርና የቁማር አባዜው አለቀቀውምና ገንዘብ በመመዝበር ወንጀል ተከሶ የቤተሰቡ ንብረት ተወርሶ ዘብጥ እያወረደ በእንቅርት ላይ ጆሮ ደግፍ እንዲሉ እንዲሁም በችግር ልጆቿን ለማሳደግ ላይታች የምትለው ካሚላ ከቁማርና መጠጡ የሚተርፈውን ገንዘብ የሚወረውርላት የቤቱ አባወራ ወህኒ ሲወርድ ሰማይ ተደፋባት። ከመታሰሩም የባሰው ደግሞ የታሰረበት ወንጀል አሳፋሪነትና የቤተሰቡም ንብረት አብሮ መወረሱ ከችግሩም ባልተናነሰ የካሚላን ክብር ተፈታተነው። ይህች መንፈሰ ጠንካራ ሴት ግን ይህ ክፉ ጣ እንዲህ በዋዛ የሚያንበረክካት አይነት አልነበረችም። እናም የ16 ዓመቱን ቡትሮስን፣ የ12 ዓመቱን ካሊል ጂብራንን፣ የ9ና የ7 ዓመት ዕድሜ ያላቸውን ማርያናና ሱልጣናን ይዛ ከዚህ ቀደም ወንድሟ ወደ ተሰደደባት አሜሪካ ለመሰደድ ቆረጠች። እናም አደረገችውም። በ1895 ልጆቿን ይዛ አሜሪካ ገባች። ካሚላ ጥልፍ ሰርታ እንዲሁም ሌሎችን ጨርቃጨርቆችን ይዛ ከቤት ቤት እየዞረች በመሸት ልጆቿን ማሳደግ ጀመረች። አሜሪካ እስከገቡበት ጊዜ ድረስ የ12 ዓመቱ ታዳጊ ካሊል ጂብራን የትምህርት ቤትን ደጅ ረግጦ አያውቅም። ቢሆንም ግን ቤት የሚመጡ ቄሶች አረብኛና የመጽሐፍ ቅዱስ ታሪኮችን አስተምረውታል። የ12 ዓመቱ ታዳጊ ካሊል ጂብራን አሜሪካ እንደገባ ወዲያው የስደተኛ ቤተሰብ ልጆች እንግሊዝኛ ቋንቋ ወደሚማሩበት ትምህርት ቤት አስገቡት። ከዚህ ጎን ለጎን ደግሞ የስዕል ትምህርቱን ጀመረ። በስዕል ችሎታው የተደመሙት አስተማሪዎቹ ጂብራንን ፍሬድ ሆላንዴ ከተሰኘው የዘመኑ የተራቀቀ የኒውዮርክ አርቲስት ጋር አስተዋወቁት። ሰዓሊ፣ ፎቶግራፈርና አሳታሚ የሆነው ዴ በታዳጊው ጂብራን የኪነት ሕይወት ላይ ትልቅ ተጽዕኖውን ያሳረፈ ነው። የምዕራቡ ዓለም ከያንያን በወቅቱ በጣሙን ከሚመሰጡባቸው የሥነ ጽሑፍ ሥራዎችና ከተለያዩ የኪነ ጥበብ ስልቶች ጋር አስተዋውቆታል። ዴይም በዚህ የሩቅ ዕልም የሚነበብባቸው አይኖች ባሉት መልከ መልካም የምሥራቁ ዓለም ወጣት መደመሙ አልቀረም። በታዳጊው የስዕል ችሎታ ተደንቋል።
ለዚህም ነው የተወሰኑ የታዳጊውን የካሊል ጂብራንን ስዕሎች ለሚያሳትማቸው መጻሕፍት ሽፋንነት የተጠቀመው። ታዳጊው ጂብራን በዚህ ፍጥነት ገና አሜሪካ እንደገባ ወደ ምዕራባውያን አርቲስቶች ዓለም ይህን ያክል መሳቡን ግን ካሚላና ታላቅ ወንድሙ ቡትሮስ አልወደዱለትም። የምዕራባውያንን ባህል ተጽዕኖ ፈርተውታል። የሀገሩን ባህልና የኪነ ጥበብ ስልትም ይረሳል ብለውም ሰክተዋል። ስለዚህም በ15 ዓመቱ ቤይሩት ውስጥ በሚገኘው የማሮናይት ቤተክርስቲያን ስር ባለው የመሰናዶ ትምህርት ቤት እንዲሁም ሂክማ በሚሰኘው የከፍተኛ ትምህርት ተቋም ስር ትምህርቱን ይከታተል ዘንድ ላኩት። በዚያ ቆይታውም ከክፍል ጓደኞቹ ጋር የተማሪዎች ስነ ጽሑፍ መጽሔት አቋቁሞ በግጥም ችሎታውም የትምህርት ቤቱ ባለቀኔ ተሰኝቶ በ19 ዓመቱ ዳግም ወደ አሜሪካ ተመለሰ። ወደ አሜሪካ ከመመለሱ ከሁለት ሳምንታት በፊት ግን የመጨረሻ ታናሹ ሱልጣና በ14 ዓመቷ በሳምባ ነቀርሳ ሳቢያ ሞተች። በአመቱ ደግሞ ታላቅ ወንድሙ ቡትሮስ በሳምባ ነቀርሳ፣ እናቱ ካሚላ ደግሞ በካንሰር ተከታትለው ሞቱ። አሁን የጂብራን ብቸኛ አጋር ማሪያና ናት። በልብስ ስፌት ሱቅ ውስጥ ተቀጥራ እየሰራች ራሷንና በስዕልና ግጥም ነፍሷ ያበደችውን ወንድሟን ትደግፍ ጀመር። ኑሮን ለማሸነፍ ከሊባኖስ ተሰዶ አሜሪካ በከተመው በአብዛኛው የነ ጂብራን አገር ሰው ዘንድ ተፍ ተፍ ብሎ ዶላር መሰብሰብ እንጂ ስዕል ስላለው መጽሐፍ ጽፋለው የሚሉት ነገር በጥሩ አይን የማይታይ የሰነፍ ሥራ ነው። እናም ምንም እንኳ እህቱ ማሪያና ብቸኛ ወንድሟን መንከባከቧ ትልቁ ደስታዋ ቢሆንም እህቱ እየባተለች የምታኖረው ይህ አርቲስት ነኝ ባይወጣት በሀገሩ ሰዎች ዘንድ ስሙ በሐሜት ከመነሳት አልዳነም። በ1904 በ21 ዓመቱ ጂብራን በዴይ ስቱዲዮስ የመጀመሪያውን የስዕል ኤግዚቢሽኑን አቀረበ። ኤግዚቢሽኑ የተሳካ ነበር። ታዳሚውም ሆነ ሀያሲያኑ ስዕሎቹን ወደዋቸዋል። በዚህ ኤግዚቢሽን ላይ ጂብራን የዕድሜ ልክ ጓደኛው የምትሆነውንና በሕይወቱ እንዲሁም በሥራዎቹ ላይ ትልቅ ቦታ ካላት ከሜሪ ኤልሳቤት ሃስኬል ጋር ተዋወቀ። ጂብራንን በ10 ዓመት የምትበልጠው ሃስኬል ለጂብራን ስኬት ቁልፍ ሰው ነበረች። ሃስኬል ለዓመታት ጂብራንን በገንዘብ ደግፈዋለች። ያላትን ተጽዕኖ ተጠቅማ የሙያ ሕይወቱን እንዲያሳድግ ረድተዋለች። በእንግሊዝኛ መጽሐፍ ሲጀምር እንግሊዝኛውን ያቃናችውም እሷ ነች። የጂብራንን ሁሉንም የእንግሊዝኛ መጽሐፍቱን አርትዖት የሠራችው ሃስኬል ናት። እናም ደግሞ ብዙዎች እንዲህ ነው ብሎ መግለጽ በሚከብዳቸው መልኩ የፍቅርና የኪነ ጥበባዊ ጓደኝነት ቅይጥ የሆነ ጥልቅ ወዳጅነት ነበራቸው። ዓለም ስለዚህ ታላቅ ባለቅኔና ሰዓሊ ያወቀውን ያክል ሊያውቅ የቻለው በአብዛኛው ሁለቱ ከተጻጻፏቸው በመቶዎች ከሚቆጠሩ ደብዳቤዎችና ከሃስኬል ዝርዝር የግል ማስታወሻ ነው። የሃስኬልና ጂብራን ለ28 ዓመታት የዘለቀ ወዳጅነት እንደ ጎርጎርሲያን አቆጣጠር በ1931 ጂብራን ሲሞትም አላበቃም። ያኔም በኑዛዜው መሠረት የጂብራንን አስክሬን ለሀገሩ አፈር ለማብቃት ከእህቱ ማሪያና ጋር የጂብራንን አስክሬን ይዛ ወደ ማርስ አርኪስ ገዳም ተጉዛለች። ጂብራን በሃስኬል የገንዘብ ድጋፍ ስዕል ለመማር በ1908 ወደ ፓሪስ ሄደ። እዚያም ለሁለት ዓመታት ያክል ስዕል ተማረ። በሕይወት ዘመኑ ከሰባት መቶ በላይ ስዕሎችን ስሏል። ስዕሎቹ በሀያሲያን የተደነቁ ታላላቅ ሥራዎች ቢሆኑም ዓለም ዛሬ ላይ ጂብራንን የሚያስታውሰው ግን በመጽሐፍቶቹ ነው። ጂብራን በአረብኛ 8 በእንግሊዝኛ ደግሞ ከልፈቱ በኋላ የታተሙትን ጨምሮ 11 መጽሐፍትን ጽፏል። ከእነዚህ ሁሉ መጽሐፍቶቹ ደግሞ በመላው ዓለም የጂብራን አንባቢ ያለብ ውስጥ የክብር ቦታ የያዘው በ1923 የጻፈው ዘ ፕሮፌት ነቢዩ ነው። ጂብራን ለዓመታት በዚህ መጽሐፍ ላይ መላ ነፍሱን አፍስሷል። አንዳንዶች እንደሚሉት ጂብራን ዕድሜ ልኩን ከዚህ መጽሐፍ የላቀ መጽሐፍ ለመጻፍ አምጧል፣ ግን አልተሳካም። አነስተኛዋ ጥራዝ ፕሮፌት የመጀመሪያ እትሟ ወዲያው በአንድ ወር ውስጥ ተሽጦ አለቀ። ከዚያ በኋላ የዚችን ድንቅ መጽሐፍ ዝና አንዱ ለሌላው እየነገረ እንደ ሰደድ እሳት ተዛመተ። በተለይም በ1960ዎቹ አሜሪካ ሽያጩ በሳምንት 5000 ኮፒዎች፣ የመጽሐፉም ተወዳጅነት የዘመኑ ቅዱስ መጽሐፍ እስከ መሰኘት ደረሰ። በአሜሪካ ብቻ ይህ መጽሐፍ ከ9 ሚሊዮን ኮፒዎች በላይ ተሸጧል። በመላው ዓለምም አማርኛን ጨምሮ ከ40 በላይ ወደሚሆኑ ቋንቋዎች ተተርጉሟል። የካሊል ጂብራን ዘ ፕሮፌት የመጀመሪያው አረፍተ ነገር እንዲህ ይላል። ለራሱ ቀን ንጋት የሆነው የተወደደውና የተመረጠው አልሙስጠፋ ወደ ትውልድ አገሩ የምትመልሰውን መርከብ በኦርፋሌስ ከተማ ለ12 ዓመታት ጠበቃት። በእርግጥ ብዙዎች ደጋግመው እንደሚያነሱት ይህ መጽሐፍ በወጣበት ወቅት የመጽሐፉ ደራሲ ካሊል ጂብራን ራሱ ከትውልድ አገሩ ተነጥሎ ኒውዮርክ መኖር ከጀመረ 12 ዓመቱ። እናም ጂብራን ሁሌም ሊባኖስን እንደናፈቀ ነበር። በጂብራንና በሃስኬል መካከል ያለውን ከነፍስ የሆነ ጥበባዊ ወዳጅነትን ለሚረዳ ደግሞ በዘ ፕሮፌት ውስጥ ያለችው ሴት ነቢይት አልሚትራ
ሃስኪልን ማለት ብትሆን አይገርመውም። የጂብራን ስራዎች በአሁን ወቅት በመላው ዓለም በስፋት በመሸጥ ከሼክስፒርና ከቻይናዊ ተማላይ ላውትሱ ቀጥሎ ተስተካካይላቸው ጂብራን በአረብኛ ስነ ጽሑፍ ላይም ትልቅ ተጽዕኖን አሳርፏል። የዝርብ ግጥም አጻጻፍ ስልቱ በአረብኛ ስነ ግጥም ላይ ተሐድሶን የፈጠረ ነው። ጂብራን ከዚህ በኋላ የጻፈው ሌላኛው ትልቁ ስራው ዘ ፕሮፌትን ከጻፈ ከአምስት ዓመታት በኋላ ያሳተመው ጂሰስ ዘ ሰን ኦፍ ማን ኢየሱስ የሰው ልጅ ነው። በዚህ መጽሐፉ በረቂቅ የባለቅኔ ምናብ ኢየሱስን ያዩ 79 ሰዎች ስለ ኢየሱስ የተናገሩት ነው ያለውን ያስነብበናል። ጂብራን ይህን መጽሐፍ በሚጽፍበት ወቅት ሁሉ አንድ ሰው ከምናቡ አልጠፋም። የባሃይ እምነት መስራች የነበረው የባሃውላ የበኩር ልጅና በወቅቱ የባሃይ እምነት መሪ የነበረው አብዱል ባሃ። ጂብራን ከአብዱል ባሃ ጋር የተገናኘው አብዱል ባሃ ወደ አሜሪካ በመጣበት ወቅት በ1912 ነበር። በአብዱል ባሃ መንፈሳዊ ስብዕና እጅጉን የተደመመው ያኔው የ29 ዓመቱ ጂብራን የ69 ዓመቱን አብዱል ባሃን ስሎት ነበር። ጂብራን ጂሰስ ዘ ሰን ኦፍ ማንን ከጻፈ በኋላ በአብዱል ባሃ ላይ የሚያተኩር ሌላ መጽሐፍ የመጻፍ ሕልም ነበረው። አብዱል ባሃ የታሪኩ ማጠንጠኛ ሆኖ የአብዱል ባሃ የዘመን ጓዶች ስለ አብዱል ባሃ የሚናገሩትን የሚተርክ አልሆነም። ጂብራን ጂሰስ ዘ ሰን ኦፍ ማንን ከጻፈ በኋላ ከሦስት ዓመታት በላይ አልኖረም። ሌስል ሽሊንገር የተባለች አንዲት ጸሐፊ የጂብራንን አጭር ሕይወት እንዲህ ትገልጸዋለች። በ12 ዓመቱ አሜሪካ የገባው አርቲስት በ21 ዓመቱ የተደነቀ የስዕል ኤግዚቢሽኑን ማቅረብ ችሏል። በ30 ዓመቱ ኒውዮርክ ውስጥ የተከበረ ሰዓሊና ጸሐፊ ሆኗል። በ40 ዓመቱ ደግሞ ለመመለክ ትንሽ የቀረው ተደናቂ ደራሲ ሆነ። የ40 ዓመቱ ጂብራን ግን ጤና አልነበረውም። የህመሙ ሰበብ አንድም ስነ ልቦናዊ ነው፣ አንድም መንፈሳዊ፣ እናም ደግሞ አልኮል። ጂብራን ውስጤ አንድ ልወልደው ያልቻልኩት ትልቅ መጽሐፍ ተቀምጧል ይላል። የዚህ የማይወለድ መጽሐፍ ምጥም ህመም እንደሆነበት ይገልጻል። ሮቢን ወተርፊልድ የተባለ የጂብራን ታሪክ ጸሐፊ በበኩሉ የጂብራን መሠረታዊ ችግር ዝናን ባተረፈባቸው ጥልቅ መንፈሳዊ ጽሑፎቹና በግል ሕይወቱ መካከል ያለው ግዙፍ ተቃርኖ የነፍስ ስቃይን ስለፈጠረበት ነው ይላል። የሆነ ሆኖ እንደ ጎርጎርሳውያን አቆጣጠር በ1931 የጸደይ ወራት ጂብራን ያልጋ ቁራኛ ሆኗል። በዚህ ወቅት አንድ ማለዳ ቁርሱን ይዛለት የመጣችው ሠራተኛ የጂብራን የጤና ሁኔታ አሳሰባት። እንደምንም አግባብተው ወደ ሆስፒታል ቢወስዱትም የዚያኑ ቀን በአፕሪል 10 ቀን 1931 በ48 ዓመቱ በኒውዮርክ የቅዱስ ቬንሰንት ሆስፒታል አረፈ። የሞቱ መንስኤ የጉበት ህመምና ሳምባ ነቀርሳ ይላል። ይህም የ20ኛው ክፍለ ዘመን ታላቁ ባለቅኔ ደራሲና ሰዓሊ የሊባኖሳዊ ካሊል ጂብራን ማብቂያ ሆነ። ስሞት ለሀገር ያፈር አብቁኝ ከሚለው አደራው ጋር ገንዘቡን ለእህቱ፣ ስዕሎቹንና የመጻሕፍቶቹን ረቂቆች ለሜሪ ሃስኬል፣ እንዲሁም ወደፊት ከመጻሕፍቶቹ ሽያጭ የሚገኘው ገንዘብ ለትውልድ ከተማው ለብሻሪ ለበጎ ዓላማ እንዲውል በሚል እንዲሰጥለት ተናዟል። በኒውዮርክና በቦስተን የመታሰቢያ ዝግጅት ከተደረገለት በኋላ ማርያናና ሜሪ ሃስኬል የጂብራንን አስክሬን ይዘው ወደ ሊባኖስ አመሩ። ሊባኖስ የታላቁ ባለቅኔዋን አስክሬን በታላቅ ክብር ተቀብላ በብዙ አጀብ ወደ ማረፊያው በትውልድ ከተማው ብሻሪ ወደሚገኘው ማርስ አርኪስ ገዳም ሸኘች። በማርስ አርኪስ ገዳም ባለው የጂብራን መቃብር ላይ የተቀረጸው ጽሑፍ እንዲህ ይላል። ማየት የምፈልጋቸው ቃላት እነሆ በመቃብሬ ላይ ሰፍረዋል። ልክ እንዳንተ እኔም ሕያው ነኝ፣ እናም ከጎን ቆም ያለሁ። ዐይንህን ጨፍነ ዙሪያህን ቃኘው፣ ከፊት ለፊት ታገኘኛለህ።